በአጋጣሚ ተወዳዳሪዎችም ያንጎራጎራቸዋቸው ሙዚቃዎች ሁሉ ቆዘም የሚያረጉ ነገር ናቸው። የኔም ንግግር ብሶት ነገር አለበት አይደል? የቀረቡት የተጫወታቸዋቸው ነገሮች ትንሽ ስለው ነገር ሆኖ ምናምን ነው። ዛሬ አውድ አመት ነው። ከይቅርታ ጋር እንካፋቸው ተመልካቹን ሞቅ ያለ ጫወታ በመጫወት በሁለት ግሩፕ ይከፈል። ያረጌ ግሩፕ እና የኔ ግሩፕ ሶፊ ዳኛ ይሆናል ማለት ነው። ሰው ተሞልቶ ሲያድር እንከተባህሩ ጥበብ
ጃኖ ተለብሶ ከሚያየው ሰማማሩ መስቀል ሲመጣ ተክሎ ደመራ ተደጁ ጭቆ ሲያበራ ልባዋቂ ጭፈራ በልታሆታ ሞቆ ሲደራ ክብረው ይቆዩ እንዲጨዋታ የብርቃ ያባስጡታ አልወድም በሷና ባይኔ እንደላውቅሚ አልወድም ሲነኩብኝ እሷን በሚነሳል አልወድም በሷና ባይኔ እንደላውቅሚ አልወድም ሲነኩብኝ እሷን በሚነሳል ህመሜ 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 እሷን ترجو يا طمع اي قرفان
Yeah.
Yeah.
በጣም ከየትኛው ወገን እንደሆነ አላቅም ግን በጣም ከፍ ያለና ቆንጆ ዳኛ ግን አለን እንኳን ከዚህ ይሄ እሱስ ጥታ ነው በደግራቹ ሸፈን አርጋቹ ከዚህ ነው ዳኛ ግን አለን ስለዚህ ዳኝነቱን ሰምተን ሽልማቱን ረዲ ሽልማቱ ምንድነው ያው በእናቶቻችን ደም ብን ሸፈን አርጌ አምጥቻለሁ መሸፈኛውንም ጭምር በርግጥ ጊዜው ብር ነው የሚሰጠው እኛ ግን ሚፈልገው እንደዛ ነው ነበር ማለት አለ ሚፈል እንደዛ ይፈልጋል ግን እኛ ዳቦ ነው የምንሰጠው ለ ስለዚህ እቺን ስንቅቶናችኋለች እስከ ውድድሩ ድረስ ማዳረሻ ሚሸለመው ስለማናቅ ማለት ነው እንግዲህ ያው የነጭ ለባሽና የጥቁር ለባሽ ነው መሰለኝ ውድድሩ ጥሩ ነው ያው አብርሃም ከቅድም ጀምሮ ምሳሌ ጋብዝ ምን ትፈልጋለ ምናምን ያ ብዙ ማባቢያዎች ነበሩና እኔ ደሞ ያው በቃ እኔ ለህሊና ነው መኖረው ሰው ለህሊና ነው መኖር ያለበት ስለዚህ ግልጽ ነው አሸናፊው ወደ ቀኝ አደላል I'm going to go to the house. በሚገርም እዚህ ጋር በጣም ኢነርጂ ነበር በጣም ይገርም ኢነርጂ ነው እዚህ ጋር የነበረው ግን ያው እኔ አሁን ይሄንን በቫር መታይታለሁ ማለት መታይት ያለበት ደግሞ የሶፊ ጆሮ የቀኙና ስለዚህ ወደ የትኛው እናድላ አይ ብሉ ይመገብ ግዴ ነው ስለዚህ ዳቦ ለነሱ ውሳኔ የዳኛው ሰኔ የዳኛው ሰኔ ዳቦ ለነሱ ይወድ አሸናፊነቱ ደግሞ ለነሱ ተተማ አንበልና የ2016 ዓመተ ምህረት የዘመን መለወጫ በዓል እንግዲህ በባላገሩ ቴሌቪዥን የባላገሩ ምርጥ ዝግጅት እንደዚህ ባለ
ሁኔታ አጠናቋል። መስከረም 13 ቀን 2016 ዓመተ ምህረት ስድስተኛው ዙር ውድድር ይካሄዳል። ለዚሁም ደግሞ በአካል መጣችሁ ውድድሩን በታደም የምትፈልጉ በ7544 አጭር ቁጥር ቲኬቶች ስለተዘጋጁ መደበኛ ቲኬት እንደዚሁ VIP የምትፈልጉትን የቲኬት ብዛት ስማችሁ እንደዚሁም ተለዋጭ ስልኮችን በ7544 አጭር ቁጥር ላይ ላኩልን። እንግዲህ ከነገ ጀምሮ ያሉትን ነገሮች ማስተዋወቂያዎችን በዚሁ በቴሌቪዥናችን መልቀቅ እንጀምራለን። በዩቲዩብም በፌስቡክም ላይ ደግሞ ከበፊቱ የበለጠ ተወዳጁንና እስከዚህ ያደረሳችኋቸው ተወዳዳሪዎች በእናንተ ጉልበትም በእናንተ ጥያቄም ጭምር ደግሞ ጉልበት አግኝተን እዚህ ድረስ ለደረሰን እስከ መጨረሻው ደግሞ እንድታጓጉዟቸው በዚሁ እንጠይቃችኋለን። ቀረጻውን ያካሄድንበትን ግራንድ ኤሊያና ሆቴልና ስፓን እጅጉን እናመሰግናለን። እንግዲህ በአባቶቻችን ምርቃት ቸራይ ለፈን ክፉ ያገኘን ደሞ መጪው ዘመን የሰላም የፍቅር እንዲሆንልን ይሄን ውድድር ደሞ ጨርሰን በሌላ አዲስ ውድድር እንድንገናኝ ሁሉ እንዲሰምርልን ጸሎታችንን በዚሁ እንግዲህ እናደርሳለን። እናንተም እንዲሁ አግዙን። ይብቃን ይቆየን። መስከረም 13 ቀን 2016 ዓመተ ምህረት በስድስተኛው ዙር ውድድር ለመገናኘት ያብቃን። ከዛም ደግሞ ለፍጻሜው እናመሰግናለን። መልካም በዓል። እንኳን ለ2016 የዘመን መለወጫ በዓል በሰላም አደረሳችሁ ያለን ግራንድ ኤሊያና ሆቴል መጪው ዘመን የሰላም የደስታ የብልጽግና የፍቅርና የመተሳሰብ በዓል እንዲሆንልን ለመላው ኢትዮጵያ ሕዝብ እንመኛለን። ግራንድ ኤሊያና ሆቴል መሃል ፒያሳ እምብርቷ ላይ የሚገኝ 80 አልጋ ያለው 2000 ሰው አዳራሽ መሰብሰቢያ እንዲሁም ለሰርግ የሚሆን በጣም ዘመናዊ የሆነ ትልቅ አዳራሽ እንዲሁም ስቲም ሳውና ጂም ደረጃውን የጠበቀ በጣም ትልልቅ ሁለት ሲኒማ አዳራሾች ያሉት ባለ አራት ኮከብ ሆቴል ነው። ተወዳዳሪዎች ከኛ ጋር በነበራቸው ቆይታ ሁሉም መዝናኛ ቦታዎቻችንን ተጠቅመው ጥሩ ጊዜ አሳልፈው ነበረ። ግራንድ ኤሊያና ሆቴል ለተወዳዳሪዎች መልካም ምኞቱን መልካም እድል። የሰላም የጤና የደስታ ይሁን መጪው አዲሱ ዓመት አዲሱ ዘመን መጪው አዲሱ ዓመት አዲሱ የሰላም ይሁንልን የሰላም ይሁንልን
Becoming now.